ነገር ሲጀምር ሆድ ሲብሳቸው ሐዘን ልብ መታወክ በውስጣቸው ሲመጣ ነገር እኮ እንዲህ አይደለም ብሎ ይሄን ብርቱ ምስጢር እንዲገልጥ ምክንያቱ የነርሱም መታወክ ነው። ህይወት ዚያር ከእናንተ ጋር እንዳለ የማይሰማችሁ ከሆነ ምን ያደርግላችኋል? አለ ወይ በርግጠኝነት ዚያር ከእናንተ ጋር ፊል ታረጉታላችሁ ወይ? ይሄን ህልውና ያኔ ቀጥሎ መትኖርቱን ኑሮ የሚወስነው እሱ ይሆናል ማለት ነው። ደግሞ በዚህኛውም ዘመን ቤተ ክርስቲያን ውስጥ ከገባው ከዚህ ክፉ መንፈስና ከወረረን ድርቀት ለመዳን ይህንን እውነት በትክክል መካፈል በጣም ጤናማነት ነው። ስታለቅሱ እንኳን ለቅሷችሁ ወዝ ይኖረዋል። በእርግጠኝነት ገበሬው በህይወት እያለ አትክልቱ አይጎሳቆልም። እና ምን አይነት ነገር ውስጥ እየገባችሁ እንደሆነ የበለጠ እንድትረዱ ፈልጋለሁ። ይህን ምሳሌ አለ ለአንድ ሰው። በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኝባትም። የመጣ ይፈልጋል በየአመቱ። ታውቁታላችሁ ይህን ቃል ሉቃስ 13:6 ላይ ፍሬም ሊፈልግባት መጥቶ ምንም አላገኝባትም እና የወይን አትክልት ሰራተኛውንም ነው በዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም። ፍሬ የማይኖርባት ከሆነ በሚመስል ቁረጣት፣ ስለምንስ ደግሞ መሬቱን ታጎሳቁላለች አለው። ይሄ አትክልተኛ ገበሬው ማለት ነው ወይ ይሄ ገበሬ? እርሱ ግን መልሶ ጌታ ወይ ዙሪያዋን እስከ ኮተኩትላትና ፋንድያ እስካፈስላት በዚህ ዓመት ደግሞ ተዋት። ወደፊት ብታፈራ ደህና ነው፣ አለዚያ ግን ትቆርጣለች አለው። የቱንም ያክል ድርቀትና ፍሬ አልባ ቢሆንም በፍሬ እንዲኮን እድል አለ። እስቲ እድል አለ በሉ፣ እድል አለ። እና በዚህ አትክልተኛ እጅ መውደቅ ነው እድሉ። ስለዚህ ወደፊት ደህና ነው። እስቲ ወደፊት ደህና ነው በሉ። እስቲ ድገሙት ይህን ቃል። ግን እኮ ከላይ እንደነገርኳችሁ በየአመቱ መጣው ፍሬ የለም። ዳም ተጎሳቁላ ሌሎቹንም አጎሳቁላለች። የተባለችው ለያችኑ ፕላንት ወደፊት ደህና ነው። ተነበይኩባችሁ እኮ ወደፊት ደህና ነው። መርዶ ሐዘን እያሰባችሁ አትሰቃዩ። ደግ እጅ ላይ ወድቃለች። ገበሬው ደግ ነው። ፍሬ አልባ መሆኗ እሱን ተስፋ ያሳጣው። እጁ ላይ ትቆይ እንጂ ማፍራቷም መለምለሟም አይቀርም። ወደፊት ደህና ነው። ወደፊት አረ ተናገር ውስጤ ድርቅ ቢኖርም ንገረው፣ መልኩ ቢጠፋም፣ የተጎሳቆለ ነገር ቢኖርም፣ ፍሬ አልባ ቢኮንም ወደፊት ደህና ነው። እስቲ ለሀገሬም ተንቢው እንደዚህ የምድሬ ነገር ወደፊት ደህና ነው። ደህና ነው። ገበሬው አለ፣ የሚንከባከብ ገበሬ አለ። ቁረጣት የማይል ትነቀል፣ ትጥፋ፣ ትቃጠል የማይል ተስፋ የሚያይ ያለቀው ነገር ላይ ልምላሜን የሚያይ ደህና ነገርን የሚያይ ወደፊት ደህና ነው። እኔ ጠቅሼ ደህና ነው ብዬ አንተ ደግሞ ዜና ሰምተ ችግር ነው ካልክ እንዴት ነው አላውቅም። ገበሬው ግን ያውቃል ወደፊት ሄሎ እየባሰ የሚሄድ ነገር አለ የሚል ዶክተር ነግሮክ ይህን ጥቅስ መስማት አሁን ይቸግርሃል። ከዚህ ቃል የዶክተር ቃል የሚከብድባቸው ብዙ ሰዎች አሉ።
ይሄ ቃል ሁሉን የፈጠረ አምላክ ቃል ነው። ይሄ ቃል የሁሉን ጠቅላይ ቃል ነው። ጃችሁን ዘርጉና ወደፊት ደህና ነው በሉስቲ። ወደፊት ደህና ኢየሱስ ያድናል። ይሄንን ገበሬ ብቻ ነው ማለት የሚችለው እንጂ ያለቀ ነገር አይተ አረይን ነገር ዞር አድርጉልኝ ነው የምትለው። ያለቀ ላይ ህይወት ማየት የሚችል ፍሬ አልባ ላይ ፍሬ ማየት የሚችል የደረቀ የተጎሳቆለን ደግሞ ልምላሜ አይቶ ደህና እያየ የሚሰራላት ልምላሜን አይቶ የሚሰራላት ደግ እጅ ወድቅ ያለው በደግ እጅ ወድቃችኋል። ይሸኪን ማወራውን አጠርጥሩት። ፊታችሁ በእውነት እኔ ሰርቶ አድር ጋዜጣን ማንብ ነው የሚመስለው። በእውነት በጣም ነው ማዝንባችሁ። ይሄ ቃል እኮ ብርቱ ቃል ነው። ስድስት ነጥብ ለምን ጠብቃላችሁ? ከዚህ በኋላ ወደፊት ደህና ነው። የደረቀን አይቶ ወደፊት ደህና ይሆናል። ተበላሸ ነገሩ፣ እንደዚህ ነው፣ ምስቅልቅል ነው፣ ማውራት የማይቻል ነገር ነው፣ አይ ዶንት ኖ። የእግዚአብሔር ቃል ግን ወደፊት ደህና ነው። የእናንተ ነገር ደህና ነው። እንደዚህ እኮ ነው። የሰው ባህሪ ጠቅሰህ ልታሳምነኝ አትሰቃይ። ተው እባክህ ባህሪህን። እኔማ ወራው የልዑሉን ቃል ነው። ከማጎሳቆል በላይ ምንም የለም። በሶስት ዓመት እየመጣው ባይ ፍሬ የለም። ምንም የሚታይ ለውጥ የለም። ዞር በሉና የትላንቱ አይቀጥልም አንተ ላይ በሉት እባክህ። ድርቀት አይቀጥልም። የሐዘን ነገር አይቀጥልም። አትነጋገሩም፣ አይቀጥልም። ገበሬ እጅ ወድቀሃል። የማይለቅ ገበሬ እጅ ወድቀሃል። ትለመልማለህ፣ ታፈራለህ። ለሀገሬም ወደፊት ልምላሜ አለ፣ ፍሬ አለ። እጃችሁን ዘርጉና ወደፊት ደህና ነው በሉ። ወደፊት ደህና። ሃሌሉያ። የተሰበረ ጠብቀ ተሰበረ ብትል ባትነግረኝም ተሰብሯል። ዜና አስፈልገውም ለተሰበረ። እንዲህ ሆነ እኮ ሆነ። እኔ አምላኬን ቃል ለማቀርበው። ስለዚህ የፈረሰውን ሰው ያይቼ መጽሐፉ የተጎሳቆለ አትክልት አይቶ አቤት ፍሬው አካለ። ይሄ የመለኮት ፍሬ ለምን አላይበትም ሰውየው ላይ? በኢየሱስ ስም ዛሬ ጠላቴን በዚያ አዋርዳለሁ። ሰበብ፣ ምክንያት፣ አዝማሚያ እየጠቀሰ አይምሯችሁ ለተጠቀጠቀ ድምፅ ላለባችሁም ድምፅን በድምፅ እሽራለሁ። ወደፊት ደህና ነው። እንዴት እንደሆነ ግን አለ። በየስም እየጠራው ልንገራችሁ። ወደፊት ደህና ነው። ደህና ነው። ደህና ነው። ለተጎሳቆለ ደህና ነው። መልኩ ለጠፋ ነገር ደህና ነው። የፈረሰ ነገር ላለባችሁ ደህና ነው። እንዲህ አልነበረም እኮ እንደውም ለምትሉት ጉዳይ ወደፊት ደህና ነው። ይህን ትምህርት ሳስብ ሳንሰላስል ሳዘጋጅም ሳነብም ሳጠናም ስጸልይም ተስፋ ይዤ ነው የመጣሁት። ትቆረጣለህ እኮ ስብከት አያስፈልገውም። አሁን ለምልመዋል። ይህን እንደምታዩት ይሄ ለምልመዋል። ግንዱ ደርቆ ኖሮ ቢሆን ኖሮ ሊለመልም ወይም ግሪን ሊሆን ቀጥሎ ደግሞ ሊያፈራ አይችልም። የዚህኛው የልምላሜው መጠን በግንዱ ላይ የመሆኑ ልክ ነው። ከዛ ቅጠሉ ራሱ ያማረበት ምን ላይ ሆኖ ነው? ግንዱ ላይ ሆኖ ነው። ያለዚህ ግንድ ምንድን ነው አሁን ይሄ? በእርግጠኝነት የጽዳት ሰራተኞች በኋላ ሲመጡ ይሄን አይጠርጉትም። ይህን ግን ምን ያደርጉታል? ጠርጉታል። ለምን? ግንዱ ላይ የለም። በግንዱ ዓለሙን፣ በግንዱ ልምላሜውን፣ በግንዱ ፍሬያቸውን መስርተዋል። ስለዚህ በግንዱ ነው ቅጠሉ። ከቅጠሉ በኋላ አበባ፣ ከአበባ በኋላ ፍሬ ነው የሚወጣው። እዚች ጋር
ልክ ፍሬ ሊመጣ ሲል አበባ ይወጣል ከአበባው ቀጥሎ ፍሬ ይወጣል እነዚህ ሁሉ በርሱ ናቸው በርሱ ካልሆኑ በራሳቸው መሆን መለምለም መኖር ማፍራት አይችሉም ይሄንን ሁሉ ዓለማቸውን ይዘው እየቀጠሉ ተረጋግተው እየተነቃነቁ የሚኖሩት በግንዱ ላይ ስላሉ ነው ስለዚህ እነሱ ህይወት በራሳቸው የላቸውም ግንዱ ግን ህይወታቸው ነው ስለዚህ በህይወት የሚኖሩት በግንዱ ላይ እስካሉ ድረስ ነው ብሎ በግንዱ ላይ እስቲ በግንዱ ላይ በግንዱ ላይ ያገኛችሁ ይኖር አይደል በርሱ በግንዱ አቸው እዚህ ዝም ብለ በራስ ዓለም የምትፈጥረው ነገር ይል በርሱ ላይ ነው ብሎ የነዚህን ሁሉ የሚታየውን ነገር ግንዱ እርግጠኛ ነው እሱ ላይ ስላሉ ይዩኙኝ አይልም ለመታየት አይነግቦች እነሱ ናቸው እሱ አይታየም ግን ችግር የለበትም የነሱ ህይወት እሱ ላይ እንዳለ ስለሚያውቅ አልታየውም አይልም ለምላሜ ሲሆን ለምልሟል ይላል ሲያፈራ ፍሬው የኔ ነው ይላል ግንዱ ቅርንጫፉ አፈራ አይልም ቅርንጫፍ ላይ ግን ይፈራል ግንዱ ግን አፈራው ይላል ምክንያቱም ሁሉም ነገር በርሱ ላይ ስላሉ ማለት ነው ስለዚህ እነዚህ ሶስቱም ሲዝን የቅጠልም ሲዝን የአበባም ሲዝን የፍሬም ሲዝን የሚካሄደው ቅርንጫፍ ላይ ነው እነዚህ የቱንም ያክል ትልልቅ ሲዝን ይዘው የመጡ የየራሶቻቸው ሲዝን ያስቆሙ አንዱ ይመጣም ልክ አሁን አበባ ሲመጣ ቀጠልን አቆሞ ቀጠል ቦታ ላይ አበባ እንደሚወጣ ፍሬ ሲወጣ ፍሬው አበባው አንብርቱ ላይ ወጥቶ ያንዱ ያንዱን ሲዝን እየሻረ ቢመጣም እነዚህ ሁሉ በግንዱ ላይ ናቸው ይልና እናንተም በእርሱ ሆናችሁ ይላል ተቀበራችሁ ሮሜ 6 በእርሱ ሆናችሁ ተነሳችሁ አብ ማንንም ማየት አይፈልግም ከርሱ በቀር እኛን የተቀበለን በርሱ በኩል ስለሆነ ነው መንፈሳዊ ዓለም የተሰራበትን ነገር ነው ማውራችሁ ስለዚህ አብ ቀጥታ እኛን ሳይሆን በእርሱ በኩል ተቀበለን በእርሱ በኩል በህይወት አኖረን በእርሱ በኩል የሆነልን ነገር ሁሉ ሆነልን እስቲ በእርሱ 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 ደስ የሚለኝ እኔ የለውም እዚህ ውስጥ ስብከቴን ጀምሬ እስክጨርስ አንዱንም ወር እኔ የለውም በቃ እሺ ሉቃስ 1:75 ዕብራውያን 7:25 እንዲሁም ለምትጽፉ ቆላሲስ ምዕራፍ 3 ቁጥር 3 ሉቃስ 1:75 ላንብበው በእርሱ በግንዱ ማለት ነው ቀስ ምለው ትንሽ እንትን ስለሚል በደንብ እንድትሰሙ ይፈልጋል 1:75 ለአባታችን ለአብርሃም የማለውን መሐላውን ቅዱሱን ኪዳን አርሰበ ያ ቅዱሱ ኪዳን ማን ነው መሲ በርሱም እስቲ በማ ከጠላቶቻችን እጅ ድነን ጠላት ነበረ ሊያጠፋው ፍሬውን ፕላንቱን አበባውን ማለት ነው ግን በርሱ
ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው እሚለውን ሌላ ኮመንታሪዎች እንድናፈራ ሰጥ። በእርሱ ስትሆኑ እምታሸንፉት ዓለም አለ። በእናንተ ከሆናችሁ አታሸንፉት። በእርሱ ከጠላቶቻችን እጅ እሱ ፍለፊት ገጥሞ አሸነፋቸውና ድሉን ሼር አረገን። ስለዚህ ድሉን ነው የሰጠን እንጂ አሸንፈናቸው አይደለም። እርሱ አሸነፋቸውና እኛ በርሱ ሆነን አሸነፍናቸው። ሄሎ ማለት በጸሎት ብዛት የምትጥሉት ሰይጣን የለም። እርሱ ስለጣለው ተጋግዘን የወደቀውን እናንከባልላለን እንጂ አትጥሉም እናንተ ሰይጣን። በእርሱ አሁንም ወደ እግዚአብሔር መንግስት መግባት በግንዱ በኩል። ስለዚህ ለቅርንጫፉ የሆነለት ነገር በሙሉ የግንዱን ተካፍሏል። ለግንዱ የሆነው ነገር በሙሉ አብ ለግንዱ ያደረገውን ነገር ሁሉ ግንዱ ቅርንጫፎቹን ይዞ ገብቶ እርሱ በሆነለት መጣን እንዲሆንልን ህይወታችን ጭምር በእግዚአብሔር ተሰውሮ በአብ ቀኝ እንድንሆን ሆነን። እስቲ በእርሱ በሉ። እኔ ማለት የለመደ ሰው ይሄ ቃል ይከብደዋል። ድል አይቶ አንድ ሰው መጥቶ ማን ነው ሲል እኔ ነኝ ማለት ለምን ጉባኤ በርሱ ስትል በጣም ጨዋነትህንና ዕውቀትህን ጠይቃል። የሆነ ነገር ሲሆን ከጠላትህ እጅ ዳንከው ከሙታን መካከለ ተረፍከው ወደ እግዚአብሔር መንግስት አሁን የገባኸው በህይወት የኖርከው እርሱ አንተን በርሱ እንድትሆን ስለፈቀደ የሆነልህ የምህረቱን ባለጠግነት ማሳያ ሊያደርግህ ሆነልህ እንጂ ከቅርንጫፉ አንጻር የሆነ ምንም ነገር የለም። ያላንተ ምንም ነኝ በልስት ወያር ናቲንግ። ያለዚህ ግንድ ምንም ነን። ስለዚህ መጽሐፍ ሲናገር ህይወት እንዲህ ስለሆነ በእርሱ ሆናችኋል። በእርሱ ኑሩ። ማፍራት ከፈለክ፣ ስኬት ከፈለክ፣ መኖር ከፈለክ፣ አቡሌ እንዲቀበል ከፈለክ በእርሱ ኑር። በግንዱ ኑር፣ በግንዱ ስር ሁን። ዓለም ግንዱ ይሁን። አትንገጠል፣ የራስ ዓለም አትፍጠር። በግንዱ በእርሱ በሆንክ ልክ የእርሱ ድልድልህ ፖዚሽኑ ፖዚሽንህ፣ ከፍታው ከፍታህ፣ ዓለሙ ዓለምህ፣ ድሉ ድልህ፣ ስኬቱ ስኬትህ ይሆናል። ወይ በርሱ መኖር። በርሱ እንድትኖሩ ከእናንተ ዳኑ። የመጀመሪያው ይህ ነው። በርሱ ለመኖር እቃ አንዳንድ ክሪስማስ ላይ አንዳንድ ያላፈራውን ጥጥ ያደረጉበታል። ከረሜላ ቸኮሌት ክሪስማስ ትሪ ወገቡ ላይ ደግሞ የሚንጠለጠል ፊኛ አፍርቷቸዋል። አንዳንድ ሰው እንደ ክሪስማስ ትሪ ነው፣ ተመልካይ ጠፍቶ ነው እንጂ እንዲሁ ስታዩት ብልጭ ልጭ ይላል። ዓለሙ ፍሬው ምኑ የግንዱ አይደለም፣ እላዩ ላይ ይሳፋል። ሶስት ቀን ጽድ ድሮ ልጅ ሆነ ስንቆርጥ ጽዱ ላይ ከረሜላ ደስታ ከረሜላ። በእኛ ዘመን በዚህ ዘመንስ ያው ደስታ ነው። ደስታ ከረሜላ ከሶስት ቀን በኋላ ኮቾሮ ይሆናል። ጽዱ ደርቆ ይናግ እኔ አላፈራሁትም ይላል። ቅጠሉ ሰሚ አጥቶ እንጂ መጀመሪያም ነግሮት ነበር። ጽዱ የራሱ ፍሬ አለው። እንዲህ ነው። አንዳንድ ሰው ዲኮሬሽን ይበዛበታል። ቴክኒክ አለ አይደል ይላል።
ወጋው ጠጋ ስትሉት የግንዱ ህይወቱ ህይወቱ ያልሆነ የግንዱ ዓለም ዓለሙ ያልሆነ በራሱ መካኒዝም የሆነ ሊያስቀጥል የሚፈልገው የራሱ ህይወት ያለው ሰው እንዲው ያስተውቃል በለጅ ለጭ ይላል ብቻው ግንዱ የሌለበትን ጠባይ እሱ ያፈራል በግንዱ ዓለም ሳይሆን ዓለሙን የሚኖረው ግንዱ ላይ የራሱን ዓለም ለማስራት ይፈልጋል ቸርችን ልክ እንደ ሶሻል ክለብ ልክ ደጅ እንዳለች ሌላ መካኒዝም ሰው ሰው የሚል ታክሉ ያላፈራውን ግንዱ ያላበቀለው ድንገት ብቻ እየመጡ እላያችን ላይ የሚለጥፉብን ነገር አለ ከዛ አንተ ደስ ይላል በቃ አንተ ፊኛ ላይ ክለ በመዳን ያለማ ፊኛ ፍሬ ነው ፊኛ መንፈስ አለ አንተም ሰው ቡፍ ይላል ወይ እንዴት ያምራም ለስትጠጋው ለራሱ ቦታ የለውም እስ ያለ መንፈስ ማለት ነው ወዳጆች ሆይ የቴክኒክ ሰዋቱ ምን ይባላል አንተ እንድትኖር አልተጠራህም በርሱ እንድትኖር ተጠርተሃል እንጂ ይሄ ህይወት ደግሞ እናንተ የፈጠራችሁት ሳይሆን ግንዱ ለእናንተ የሰጣችሁ ፕሪቪሌጅ ነው ዓለሙ የግንዱ እንጂ እናንተ አይደለም ግንዱ ግን ፈቀደ እላዬ ላይ ሆኖ ብሎ በኢየሱስም እስከዛሬ ሳምንት ጌታ ከረዳችሁና ጎበስ ቆናችሁ እንደ አዲስ ኪዳን ላይ በርሱ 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 ይሚል ከ54 ነው 50 በላይ ተቀሳል በርሱ ከዛ እነሱን ዘርዝራችሁ ጽፋችሁ ያልሆናችሁት ስትፈልጉ እዛ ውስጥ ያልሆናችሁት የለም ሁሉ ነገር የሆነው በርሱ ነው ወዳጆች ሆይ ከናንተ ዳኑ ከምድር ዳኑ ከምድር ከምትሰጣችሁ እውቀትና ለምምት ዳኑ ከዛ እናንተ የምትጣጣሩት ግንዱ ላይ ለመቆየት ብቻ ነው ሌላው ዓለም እናንተ አይደለም እሱ አብሮ ሄደ ከጣሉ የራሱ ዓለም የራሱ ህይወት የራሱ ፍሬ የራሱ ኑሮ ስለሌለው ዲፔንደንት ነው ሰው በመቆየት ብዛት ኢንዲፔንደንት አይሆንም ላንተም እንዲሁ ልጅ ስለሆንክ በራስህ ትኖራለህ እግዚአብሔር ነው በራሱ የሚኖረው እግዚአብሔር ነው ኢንዲፔንደንት ጋድ እኛ ግን ዲፔንደንት ነን እመነኝም አትመነኝም ያለ ሱ ምንም ነህ ምትግባቡት ከሆነ ንኩት ወዳጅ ምስት ምናምን ከሆነች ምንም ነሽ ተብለሻል ምንም ነሽ እዚ መጥቀስ አትችልም ዓለሙ ግንዱ ነው በህይወት የሚኖረው ግንዱስ ካለ ነው ስለዚህ እንዲኖር በህይወት እንዲያፈራ ለብዙዎች ግሪን እንዲሆን ለአይንም ጭምር ለምላሜ በርሱ እንዲሆን ሁሉ ጊዜ በግንዱ ላይ መሆንን እንደሚያስፈልገው እናንተም በእኔ ኑሩ በእኔ ስትኖሩ ጠላትን ድል ያረጋውን ያንተም ድል ነው ስኬቱ ያንተም ስኬት ነው እምትኖረው ሁሉ ቀን ባለበት ነው ይህን ነገር ወይ ለኔ ይሆናል ጌታ ያስተማረኝ ጌታ ይረዳኛል ይህን ትምህርት ከዚህ ትምህርት ጋር ተቻችዬ ኑራለሁ እኔ ወደፊት እምኑ እነዚህ ሁሉ የኔ እንዲሆኑ ግንዱ ላይ በስነ ስርዓት አንተ ጥሩ አቶ ቅርንጫፍ ወይም ወይዘሪት ቅርንጫፍ ነሽ እንጂ ወይዘሮ ግንድ የለም አቶ ግንድ የለም ቅርንጫፍ ብቻ ነው ቅርንጫፍ ደግሞ ጥገኛ ነው የግንዱ አለ ግንዱ ዓለም የለውም መልክ የለውም መኖሪያ የለውም አለ ግንዱ ከሆነ አርገው ምን ያረጋሁል የሚለው በእሳት ምን ያረጋሁል አየውል አድራሻው አድራሻ ካልሆነ አልፈልግም ካልክ ሌላ አድራሻ ይመጣልሃል እንግዲያውስ አድራሻህን እንዲወስን ግንዱ ከዚህ ግንድ አትለይ በርሱ ሆነ ሄሎ ምን ማለት ነው
ግንኙነታቸው የህይወት ነው። የሺ ግንዱና ቅርንጫፉ ሚገናኙት በህይወት ነው። እኛ ላየነው እንጂ መተንፈሻ አለው የለው? አይተነፍስም? ብሪዝ አያረግም? ፕላንት አያረግም እንዴ? በዚህ በሊፉ ጀርባ ማለት ነው ይተነፍሳል እኮ። ይተነፍሳው ካርቦን ዳይኦክሳይድን ፈስቱ ኦክሲጅንን ሲለ እሚለው እዚህ ላይ ስካለ ነው ማለት ነው። ይሁን አሁን ቸርች አለ ግንዱ መተንፈስ መለማመድ ፈለገችና ኦክሲጅን መንፈስ ይሄ በኮሮና በኮቪድ የመጣው ደግሞ ምንድነው ይባላል? ኦክሲጅኑ ቬንትሌተር። እኔ ድሮ ቬንትሌተርን ያላቀም ነበርኩ። እንትኑ ነው ይመስለኝ እኔ ቬንትሌተር አየ ሰባኪ መጣና ይደቅንልሃል። ሊያልቅበት ነው ሊከፋው ነው ሊጠፋ ነው ሲባል እንደገና ኦክሲጅን ተጋግዘው በጸሎት ምናምን አምጥተው አፍንጫ ላይ አፍንጫ ተውሰውልህም ያኖሩህ እነሱም መተንፈሻ ይላቸው። አሁን አርቲፊሻል መድኃኒዓለም ቅርፊት ካይናችሁ ይጣልላችሁ። አርቲፊሻል ቬንትሌተር ሰርቫይቭ እንድታረግ ብቻ የሚያረግ እንድታፈራ በህይወት እንድትኖር ተስፋ እንዲሰማ ለሌላ እንድትሆን የማያደርግ ብቻ ጠፋ እንዳትባል ትመጣለህ ቸርች አረ አለ ይባላል። አላወቅም እንጂ ከጀርባ ብዙ ሰዎች ትልቅ ኦክሲጅን እንትን ይዘው እየተከተሉ ይተነፍሳል። ስንት ፐርሰንት ነው? 100% 30 ምናምን ደርሷል። ተስፋ አለ ሁሉ ቀን እያልክ ከምትኖር በሰላም እንድትኖር ወደ ህይወት ነው። በቅርንጫፉና በግንዱ መካከል ግንኙነቱ የህይወት ነው። ሄሎ የሆነ የምናምን ሳይ ቴክኒክ ሳይሆን የግንዱን ህይወት ነው የሚተነፍሱት። በኢየሱስም በህይወት ያኖራችሁ ወዳጆች ሆይ በእርሱ ከጠላት እጅ የምትድነው ጠላት ይሄን መቁረጥ ስለማይችል ነው። ይሄን መቁረጥ የማይችል ከሆነ አንተ ሊነካ አይችልም። የግንዱ ክብር የማ ክብር ይሆናል። የግንዱ እድሜ የማ እድሜ ይሆናል። የግንዱ ዓለም የማ ዓለም ይሆናል። አሁን ይውለ ማፍራት ራሱን በቻለ ተቆርጦ ለወደቀ ሲጀመር ፍሬ አይጠበቅበትም። ታዋት እኮ ያለው መላይ ስላለች ነው። ግንዱ ላይ ስላለች ቁረጣት ፍሬ የለባትም። ሲታው ምን ላይ ነች ተዝላችኋል? አውጤቅስ ሲወድቅ እይይ ሁሉም ሲጮ ሮጦ ሄዶ ጳውሎስ ሲያጣራ ትንፋሽዋለች ህይወቷለችበትና አትንጫጫዋል። ይውል የሚቀጥለው ነገር ሁሉ የሆነለት ምን ስለነበረች ነው? ህይወቱ ስለነበረች ነው። ህይወቱ ባትኖር ኖሮ አውጤቅስ ቀብር ይሄድ ነበር። ምን ማለት መሰለ? ለምሳሌ ያ ደጉ ሳምራዊ ባህያ ጭኖ ሲሄድ ወድቆ የነበረው ማን ነው? ከዛ ያ ይመጣል ወይን ካህኑ መጣ ፕሮግራም ሳስልርሶ በስለ ነበር አልፎ ሄደለ የፕሮግራም ሐራራ እኔ እዚህኛው ዘመን የሚያወራ ነው ይመስል ለዛው ቀን ንቁጡ ለዋዩ መጣ ሄደ መተንፈሻ አፋቸው ሰክተው ነው የሚወርዱት። ጥልቀታቸውን የሚወስኑት በዛ ነው። በሰዓት ነው የሚገቡት። ልክ ምንድነው አዞ 10 ደቂቃ ነው የሚይዘው አፍንጭ እንትኑ ኦክሲጅን እስከ 10 ደቂቃ ውሃ ውስጥ ገብቶ ማለት ነው። ውሃው ሲዋኝ ስታውት አይ እንትን ይዞ ገብቶ ነው ይዘው ገብተው ነው እኮ አይችሉም እኮ ይገርማ። ከዛ በቅ የሚሉት እንደገና አየር ፍለጋ ነው። እኛ ቬንትሌተር ከቻይና ያስመጣን በጥሩ ስብከት ብዛት በኮንፈረንስ ሙቀትና በኮንፈረንሱ ላይ በሚለበሱት ድሬሲንግ ኮድ እናንተን በህይወት ማኖር አንችል። ግንዱ ላይ ባለህ መጠን ልክ ግን በህይወት ትኖራለህ። የራሱ ዓለም የሌለው ሰው ልኩን የሚያቅሰው እንዴት ደስ ይላል። ሲያቀተውም አቃተኝ ይላል። ለዚህ ነው በመልካም ገበሬ እጅ የምትወድቀው ግንዱ ላይ እስካለህ ድረስ ነው። ስለዚህ የግንዱ ድልድልህ ግንዱ ባለበት መኖሪያ ግንዱ ከሌለ የማትኖርበት እርሱ ባለበት የምትኖር እኔ ባለሁበት ደግሞ በዚያ የሚል ቃል አንብባችኋል። አድራሻችሁ የግንዱ አድራሻ መሆን ይጀምራል። ይህን በደንብ እንድትሰሙኝ እፈልጋለሁ። ከዛ እናንተ እንዲህ በኖራችሁ መጠን በግንዱ ወይም በእርሱ እርሱ ደግሞ በእናንተ ያፈራል።
ወይኒ ሰማያዊ ዓለም ወይኒ አቤት ለኛ የሆነው ነገር አበዛዙ በርሱ ኑር ታሃሉስቲ በርሱ ኑር በኢየሱስም እግዚአብሔር አፍንጫችሁን ግንዱ ላይ ተከለላችሁ በቃ እሱን አጥፈታውት ከሆነ ነው የሚያጠፉን እሱን ገድለውት ከሆነ ነው የሚገድሉን በግንዱ የሆነው ነገር ሁሉ ያገኛችኋል እሱን ከመድረገጽ አጥፍተውት ከሆነ ያጠፋችኋል እርሱ ግን ለዘላለም በህይወት እንዳውም ባብ ቀኝ ከብሮ አለ እናንተም ህይወታችሁ ጭምር ከማን ጋር በክብር ተሰውሮ አለ በእግዚአብሔር በክርስቶስ ውስጥ ተሰውሮ በዛ አለ መንፈሳዊ ዓለም የተሰራው ክርስቶስ ላይ ነው እንጂ እናንተ አፍንጫ ላይ አይደለም ስትፈልግ የምትቀጠለው ስትፈልግ የምትታቆመው ፖዝ ፕሌይ የምትጫነው የድሮ ቴፕ አይደለም ክርስትና ግንዱ ላይ ነው ይስማችኋል ወይ እይ ህይወት ግንድ ላይ አንዳንድ ደክሞ ድንገት ቀና ቀና ስትል ይስማል ወይ በቃ ብለክ እንደገና ሲያቆም ይስማችኋል ለዛ አለቀ ብላችሁ ደሞ በመጨለማ ለምንማችሁ አይታችሁ ይሆን ይሄ ግንዱ ላይ ስላለክ ነው በህይወቴ ወርቀው እንጂ ችሎታ አይደለም ጩሁና አሜን በልስቲ በኢየሱስ ክርስቶስም ይሄን አርቲፊሻል እና የሜካፕ ላይፍ ከቤተክርስቲያን ላይ ይሄን ቅራቅምቦ እንገለብጣለን እጃችሁን አንሱ ይፍረስ በኢየሱስ ተልክ መሄድ ፈልጋለሁ አንድ ነገር ልንገራችሁ ፍሬ ስብከት የሚሆነው ከዚህ ውጪ ስትኖር ነው ለመሰለ ባንተ የሚኖረው በርሱ በኖርክ መጠልክ ነው ልትገምላችሁ ይሄ ቅጠል የጎመራ ሲዝኑ የመጣ ሲመጣ ፍሬው ይዘራል ፍሬው ይዘራል እኔ ኤረር የሚባል ሀገር አገልግያለሁ ያኔ ከሁርሶ ቀጥሎ በባቡር ስትመጡ ያቺ ኦተራዋ ባቡር ሁርሶ የሚባል ሀገር አለ አትክልት ሀገር እና ልክ ብርቱካን ይሄ በጣም የሚያፈራ ብርቱካን አለ እዛ የሚያቁ ሰዎች ያቃሉ ሊደርስ ሲል ግንዱ ይቀሰታል ገበሬው ግንዱን ይቀሰቷል በፍሬው ብዛት ግንዱ ይገነጠላል ይገርማችኋል ፍሬው ብርቱካኑ ማለት ነው እኔ በአይኔ ያየሁት ነው ኩም ነግራችሁ ማምን ግንድ እንዲህ ለሁለት ተሰንጥቆ ፍሬ በስቶ ይሄ ፍሬ ብርቱካን ራሱን አፍርቶ ፍሬው አፍርቶት ሳይሆን ግንዱ አፍርቶት ነው አንተ ውስጥ ፍሬ ሲመጣ አታፈራውም ፍሬው ራሱ ሲጀምር የማፈሬ ነው የሚለው የዘኔ ይላል የማፈሬ ይላል የመንፈስም ፍሬ ፍሬው ራሱ አንተ አታፈራውም ማለት ይገርማል በጣም ስለምጾም ብለ የምታፈራው ፍቅር የለም ጾም ጸሎት ይጂ ይገርማል ቅድስና ላይ ጥሩ ሆንኳ አይባልም ቅንነትን ለማፍራት በጣም ሰው ሁሉ ስታይ ጌታ ሆይ እርዳኝ መንገድ ላይ ሳገኝ ሰው ሁሉ ጎንበስ እንድል ብለ አላርም ሞልተ ሴንሰር ገጥመ ሰው ሊመጣ ሲል እንዲ ስላል ትትናና ትትና የግንዱ ፍሬ እንጂ የቅርንጫፉ ፍሬ አይደለም ካፈራ ቅርንጫፉ ላይ ፍሬ ከመጣ እንኳን ፍሬው የቅርንጫፉ አይደለም ፍሬው የግንዱ ነው በእኔ ብትኖሩ ብለና ከዛ እኔም በእናንተ ይሄን ፍጥረታዩንና ጉዙን አለ God is spirit እግዚአብሔር መንፈስ ነው እውነት ነው ሸት ነው አሁን እኔ ዳሬ ቲጂ ይላልው እንጂ እግዚአብሔር ይሄው አይደለም እርሱ ምን ስለሆነ መንፈስ ነው ይሄን ፍጥረታዩን ዓለም ኮሙኒኬት ማድረግ ግን ይፈልጋል እግዚአብሔር በምኑ በኩል thank you በቅርንጫፉ በኩል ነው ይመጣው ፍሬው ይሄ ፍሬ ከመድር ጋር ሲመጣ ፍሬው ስለበረታ ሳይሆን ግንዱ ያመጣው ፍሬ ነው መናገር ሲፈልግ በእናንተ ማስተዋረቅ ሲፈልግ በእናንተ መስራት ሲፈልግ በእናንተ ምን አይነት ማዕረግ ነው
የተላካችሁት እናንተ እየተከተለ የሚያድነው እርሱ ወንጌል ይዘት ሄዳል አንተ ፈዋሹ እርሱ አንተ ይሄንን ከፀሐይ መውጫ እስከ ፀሐይ መጥለቂያ በእጅ ላከው እንጂ የሰው ልብ አትነካም ልብ ነኪው እርሱ ኮሙኒኬት ያደርጋል ከዚህ ከግዑዙ ዓለም ጋር በቅርንጫፉ በኩል ይገናኛል እርሱ ደግሞ በእኛ ማለት ምን አይነት ማዕረግ ነው አየህ እንዲ መሆን ስትጀምር እንዴት ማሰብ ትጀምራለህ እግዚአብሔር ወደ ምድር መምጣት ሲፈልግ ያመጣህ ስለሆንክ የእግዚአብሔሩ መምጫ የሥራው መምጫ የድርጊቱ መምጫ የተአምሩ መምጫ ስላደረገ የበለጠ በኃላፊነት እንድትኖር ያደርጋል ምክንያቱም ቅርንጫፉ የራሱን ያፈራም የግንዱን እንጂ ቅርንጫፉ የራሱ ዘር የለውም የግንዱ እንጂ ዘሩ ያለው እዚህ ውስጥ ነው ያለው ስለዚህ በዚህ ቅርንጫፍ በኩል ይሄ ፕላንት ከሚበላ ጋር እንደሚገናኝ ይሄ ግንድ ሰው ግንዱን በልቶ ሳይሆን ፍሬውን በልቶ ከግንዱ ጋር እንደሚገናኝ ማለት ነው። ዘሪላችሁ በቃ እንደዛ ማለት ነው። እኔ ምን አሰቃየ? እኔ ምን አሰቃየ? ጅርታ እላያችሁ ላይ የሚገለጥ ነገር ደግ ነገር ካለ አንደኛ እናንተ አይደለም። ሁለተኛ ግንዱ ሊመጣባችሁ ፈልጎ ነው። ግንዱ ሊገለጥባችሁ ሲፈልግ ለምሳሌ የማስታረቅን ቃል ለና ለኢየሱስ ሰጠው አይደለም በእኛ አኖረ ይላል ከዛኛ ይሄንን ሰማይ በተናገርን ቁጥር ተናጋሪኛ ልብ ነክይሱ ኮኔክት የሚያረጉት ከሱ እኛን ፈለገን አሁንም እኛን ግን የፈለገን በእኛ እንዲገለጥ የፈለገው ወዳጆች ሆይ እሱ ያለኛ መኖር ስለሚችል ሳይሆን እኛ ያለሱ መሆን አንችል እሱ ግን በራሱ ሊኖር ይችላል ግን ከለኛ እድል ሰጥ ስሩ አለ አገልግሉኝ አለ ተገለጡ አለ ስለዚህ በየስራ ቦታ በየመስራ ቤት በየቢዝነሱ ቦታ የበተነህ አምላክ ወደዛ መንደር ሊገለጥብህ ፈልጎ ነው አንተ መለኮት እንዲገለጥብህ እርሱ ባንተ እንዲኖርብህ የጠራህ ብርቱ ቃው ነህ ይሄ እግዚአብሔር ይችን ክፉ ዓለምና በጥላቻ የተሞላችሁን ምድር በፍቅር ሊያረክ ሲፈልግ አንተን በህርተኛ አድርጎ ሳይሆን ፍቅርን አንተ ውስጥ አድርጎ ኮሙኒኬት ያደርግብሃል ዋው እኔ ነካ ነካ አልኩት ጌታ የሚመጣብህ ብልቱ ነህ ንገሩት እድለኛ ነህ በሉት አስጠግቶሃል ወደ ራሱ አስጠግቶሃል ስለዚህ ፍሬ እንድታፈሩ በዚህ ተውኳችሁ እዚህ የተውኳችሁ ያልወሰድኳችሁ ልክ እኔን ስታቁ ወደኔ ያልሰበሰብኳችሁ በዚህ ፍሬ እንድታፈሩ ተውኳችሁ በባህሪማ የጥፋት ልጅ ነበርክ ግን አስጠጋ የተቆረጥክበት ግንድ የመነጨህበት ጉድጓድን እሱ ላይ አደረገህና ህይወቱን እንድትኖረው ተደረገ ይጥሪ ህይወቱን የመኖር ጥሪ ነው እንደዚህ ይሆናል አሁን እኔ የማይሉ እሱ በኔ የሚሉ መምጣት እሱ በኔ እስቲ እሱ በኔ ይበሉ እሱ ሮሜ ምዕራፍ 15 ላይ ሲናገር አምላክ በኔ ሆኖ ከሰራው በቀር ስለራሴ እሱ ግን በኔ ሆኖ እናንተ ወዳጆቼ ያላችሁባቸው ቦታዎች እድሎቻችሁ ናቸው አምላክ በእናንተ አልፎ መስራት ፈልጎ
እንዲሁ ይፈል ይመስልሃል በየወረዳ ይበተነን እንዲሁ ይመስልሃል አንዱን ላፍቶ አንዱን ቦሌ ይበተነው እንዲሁ ይመስልሃል ወይ አንዱን ሚሊተሪ ቤት አንዱን ወታደር ቤት አንዱን ፖሊስ ቤት ተከተተው አምላክ ስፍራን ሁሉ መንካት ሲፈልግ ሊነካባቸው ፈልጎ በኢየሱስ ስም እናንተ የክብር መምጫ የክብሩ መገለጫ ቁሶች ናችሁ ህይወቱ የሱ ነው ፍሬው የሱ ነው ለምላሜው የሱ ነው እንደዚህ እንዲሆን ተናገርኩባችሁ ስሙ በተነቀፈበት ዘመን ፈንታ አሁን ደግሞ እግዚአብሔር በእናንተ እንዲገለጥ በእናንተ እንዲከበር በእናንተ እንዲታወቅ በእናንተ ማን እንደሆነ እንዲለይ እግዚአብሔር እድል ሰጥቷችኋልና በዚህ ጩሁና አሜን በሉ አፍሩ በዚህ ህይወት አፍሩ በዚህ ህይወት ሌላውን ረሱ በዚህ ህይወት ሁሉ አምላክ የፈለገውን ይንካባችሁ በኢየሱስ ክርስቶስ ስም እግዚአብሔር በሰፈራችሁ ያለፈ የወደደውን ይንካ ማጨረሻ ይልበላችሁ ክርስትና ማለት እናንተ በሱ ምትኖሩትና እሱ በእናንተ የሚመጣበት ህይወት ማለት ሌላ ምንም ውስብስብ ስብከት የለም እናንተ በሱ ያላንተ አልችልም ማለት ጥሩ ነው እኔ አንድ ብዙ ያልተነ ያላንተ ስትሉ ሲያስጠጋችሁ በቃ አንተ በኔ ብሎ ካስጠጋ በኋላ እንደገና እሱ ባንተ ይሆናል ጥሪው ከህይወት እስከ ማፍራት ነው ይሄ ነው ፍሬ ፍሬ ማለት አምላክ በእናንተ ይመጣበት መምጣ ሄሎ ፍሬ ስለሁን ምንድነው ፍሬ ምንድነው ፍሬ ምን እንድታፈሩን ይፈልጋችሁ ይኸውላችሁ ውስብስብ አይደለም ይሄ አምላክ በአንተ ወጥቶ የመስራ ቤትህን ሰው ሌባ ከሆነ ታማኝ እንዲሆን ሲያደርግ አፍርተሃል። በአንቺ አልፎ ሰው ወደ እግዚአብሔር መንግስት መምጣት ሲጀምር አፍርተሃል። በክፉ የተሞላ አካባቢ ላይ በአንተ አልፎ ፍቅር ከተገለጠ ፈርቷል ፍሬ ያን ፍሬ የመንፈስ ፍሬ ነው። ፍቅር፣ ደስታ፣ ሰላም፣ የዋህ፣ ቅንነት፣ ራስን መግዛት ስንት ናቸው? 9 ናቸው አይደል? እስቲ ንገሩኝ። አንደኛ ፍቅር ደስታ ሰላም ትዕግስት ቸርነት በጎነት እምነት የዋህነት ራስን እነዚህን እምታፈራው በምታልፍባቸው መንገዶች በኩል ነው። በተገለጠ ቁጥር ይሄንን ለመጨቆን ወራት ተቀያየረ ሲዝን በተቀያየረ ቁጥር ያልፋዋል ወይ ሲባል የጌታ ፍሬ የሚያስታውቀው በድርቅ አመት ማይፈራ ሙቀትም ሲመጣ የሲዝን መቀያየር የማያሰጋው ነገር ቢቀያየርም የማይቀያየሩ ሰው ሁሉ በጥላቻ ሲሞላ በፍቅር የሚኖሩ ሰው ሁሉ በከፋት ሲያዝ በቅንነት የሚኖር እነዚህ ፍሬዎች በሚያጎሳቁል ሲዝን ላይ ዘና ብለ በፍሬ እንድትገለጥ ያ እነዚህን በተገለጥክባቸው ቁጥር ፍሬ ታይቶብሃል። ይሄ ፍሬ በእንዲህ አይነት ጊዜ ይገለጣል። አምላክ እናንተ ላይ እየመጣ ያፍራባችሁ። ለመርቃችሁ የቀራችሁ እድሜ እግዚአብሔር በእናንተ እየመጣ የሚያፈራበት ዘመን ያርግላችሁ። በእናንተ አልፎ መንፈስ ቅዱስ ያፍራ። አሜን በሉ። ትዕግስትን ያፍራባችሁ፣ ፍቅርን ያፍራባችሁ፣ ትትናን ያፍራባችሁ፣ የዋህነትን ያፍራባችሁ፣ ገርነትን ያፍራባችሁ፣ ራስን መግዛት ያፍራባችሁ። እነዚህ ፍሬዎች በተገለጡ ቁጥር ማን ነው ማኒፌስት ያደረገው? ቴንክ ዩ ራስ እግዚአብሔር ነው የተገለጠው። ያኔ አንተ የለበትም በቃ አንተማ አለሱ ምንም ነህ።